እንደምን ቆያችሁ ሰላም ናችሁ ወይ ዛሬ ክፍል ሁለት ኮምፒውተር ኢን ኦፊስ ወይም ኮምፒውተር በቢሮችን እንዴት እንደምንጠቀም አሳችኋለሁ ይሄንን እንዴት እንደምንጠቀም በጣም ኢንትረስቲንግ የሆነ የኮምፒውተር ዲቫይስ ኮምፒውተርን ኪቦርዳችን ለምሳሌ ፕራክቲስ የምናደርግበት በተለያየ ፕራክቲስ እንደምንሰራ አሳያቸዋለሁ ከታተሉ ይህን ቻና ሰብስክራይብ በማድረግ ከዚህ በኋላ ቤተሰብ ካልሆናችሁ ቤተሰብ እንድትሆኑ ላለው ከባለፉ ክላስ ነው እንግዲህ ጀምር የሚሄደው የሚያሳያችው እዚ ጋር ባለፉ ወደ ኮምፒውተር እዚ ጋር ስንሄድ ወደ ኮምፒዩተር ኢን ኦፊስ በምል ሬስ ነው እንግዲህ ኮምፒውተር በቢሮችን በምል ኮምፒውተር በመስሪያ ቤት በምል ነው ስለዚህ እዚህ ጋር ክስር አስቀምጭ ያለው ሁላችሁም እንግዲህ ይሄንን ሊንክ ክሊክ እያደረጋችሁ ምን ያክል እንደሚታቁ ተራሳችሁን መመዘን ትችላላችሁ እና ዛሬ የሚያሳየው ምንድነው ሁለት ሪስ ነው አንደኛ ከናይ ጁዝ ኪቦርድ ማውዝ መጠቀም ይችላለሁ ወይ የምና ሁለተኛ ደግሞ ከናይ ታይ ኪቦርድ ኪክሊ በጣም በፍጥነት መጻፍ ይችላለው በፍጥነት በሰዓት ምን ያክል ደቂቃ ወርድ ጽፋለሁ ምል ነገር ዛሬ እናያለን ስለዚህ በጣም ምርት ኦንላይንም ትሬን የሚያደርግ የሚያለማምድ አለ አሳቻለሁ ግን በጣም አሪፍ የሆነ ሶፍትዌር ነው እሱ ሶፍትዌር ምንድን ነው ማቪስ ቢካም ነው የሚባለው ማቪስ ቢካ አሪፍ ሶፍትዌር ነው ኬት አሁን እየተጠቀም ነው ነው ማለት ነው ስለዚህ ኬት እንደሚጫን እንዴት እንደሚጫን አሳያቸዋለሁ ግን መጀመሪያ እዚ ጋ ስንመጣ ማቪስ ቢካም እንግዲህ እዚ እኔ የጫንኩትን ልክፈትና እንዴት እንደምጠቀም ኔ ከዛ በኋላ ደግሞ እንዴት እንደምንችል በኮምፒውተራችን ላይ ኬት አግኝተን ሰራ ነው ስለዚህ መጀመሪያ ስንገባ የራሳችን ስም እዚ ጋ ያመጣልናል ልክ ለምሳሌ ኒው ዩዘር ብዬ እዚ ጋ ስመጣ ዩዘር ያሳል እንግዲህ በጣም ትሬኒንግ ሴንተር ነው ልክ በነፃ ስንት ቀን ውስጥ ነው በትንሽ ቀን ውስጥ እንግዲህ በሰማኒያ ቀን ወይም አርባ ሀምሳ ቀን ውስጥ በጣም በከፍተኛ ፍጥረት ለመጽሐፍ በጣም ጠቀምበት ሶፍትዌር ነው ስለዚህ ይህን ለምሳሌ አቱኛ ብዬ ጻፍኩኝ ከዛ በኋላ ኪቦርድ ስታንዳርድ ምንድ ነው ስታንዳርድ ኪቦርድ አለ እዚ የተለያየ ስፕሊት ለሁለት የተካፈለ ኪቦርድ ና አስር ኪ ብቻ ያለበት ኪቦርድ አለ የተለያየ ኪቦርድ አለ እንግዲህ በዚህ ሁሉ መለማመድ እንችላለን ማለት ነው ስለዚህ ኖርማሊ የሚያደርገው በዝቅተኛ እንግዲህ በራሱ ፊትነት ነው እስከ አምስት ድረስ ያለው ቢግነር ነው እንግዲህ እዚህ ላይ ያለው ያሳቸዋል አርባ ይላል እዚህ ጋር በጣም ዝቅተኛ ፍጥነታችሁ ዝቅተኛ ከሆነ እዚች ጋ መታችሁ እዚ 3ላ 28 በአንድ ደቂቃ ምጽፍ ግን ክፍተኛ የምጻፉ በስንት ነው እስከ መቶ 20 ድረስ እንግዲህ ይጽፋሉ ማለት ነው ስለዚህ ለምሳሌ እኔ በ30 ወይም በ29 ፍጥነት በደቂቃ 29 ቃላት እጽፋሉ ብዬ ላስቀምጥና ከዛ በኋላ ይሄንን ከፈለኩ ዲሌት ማድረግ ይችላለሁ አንደኛው አካል ስለሆነ የስ ይላለሁ ከዛ ኦኬዛ እዚ ሶስት አለ እዚች ገብቼ ሴቲንግን ማስተካከል ይችላለሁ ማለት ነው እዚ ሴቲንግ እዚ መቀነስ ሙዚቃውንም አሁን የሚሰማውን መቀነስ ና የተለያየ ሳንዶችን መቀነስ ይችላለሁ እዚህ ጋር ላስቀምጥና ላአሁኑ እዚህ ጋር አሪፍ ነው ኦኬ ስለዚህ ኦኬ ሊበል ሌላ ምንድን ነው ታይመሮችን ማስተካከል እንችላለን እዚህ ጋር የተለያየ ታይፒንግ ጎል ለምሳሌ ሴንት ነው በጠ እኔ አሁን ሀ አምስት ዘጠኝ ነው ጎል ያስኩት እናንተ ደግሞ እዚህ ጋር አሁን እየጨመራችሁ እኔ ለእናንተ ለማሳየት ነው በእርግጥ እኔ ሀ ዘጠኝ አይደለም በደቂቃ መጽፎ በጣም ብዙ ነው ብዙ ስል ደግሞ መቶ ሀያ አይደለም መቶ ሀያ አልደረስኩም ገና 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 በጣም ብዙ ይጠበቅብኛል ግን ሼር እያረግ ጎን ለጎን ልማር በጣም ፍጥነት መጽሐፍ በጣም ይጠቅማል ምክንያቱም አንዳንዴ በጨለማ ውስጥ ሆናችሁ ለምሳሌ እንዴት ነው ኮምፒውተር አንዳንዴ ለምሳሌ የሆነ ቦታ ታች ኮምፒውተር ላይ ለመጽሐፍ ገና ኤ የቱ ጋ ነው የቱ ጋ ነበር ቢ የቱ ጋ ነበር ምናምን እያልን እየፈለግን ደግሞ አንዳንዶች እኮ በሁለት ይጽፋሉ እና እንደዚህ አይነት ነገር እንዳይገጥመን በፍጥነት ለመጽሐፍ ይህንን አፕሊኬሽን በጣም አሪፍ አፕሊኬሽን ነው ነጻ ነው እንግዲህ በቀላሉ ጊዜው በትንሽ ጊዜ ለምሳሌ መጀመሪያ ቴክ ሌሰን ይላል የመጀመሪያው ቴክ ሌሰን ላይ እንዴት አድርገን በፍጥነት ለመጻፍ ይሄን ሌሰን እንጀምራለን እንዴት እንደሚጫን እንግዲህ ያሳያችኋለሁ በመጨረሻ ላይ ቴክ ለሰን የሚለዋለ ለምሳሌ ሁለተኛ ፕራክቲስ ስልጠና ከወሰድን በኋላ እንዴት ፕራክቲስ እንደምናደረግ ከዛ በኋላ ጌም እዛው ጌም አለ የጫናው ጌም ላይ ኢንጆይ እያደረግን ከዛ በኋላ ካስተም ዲዛይን እንደ ለሰን ኤርፖርት እያንዳንዱ ነገር እናያለን ለምሳሌ መጀመሪያ ቴክ ለሰን ቴክ ለሰን የሚለውን በፍጥነት ለመጽሐፍ እንግዲህ እዚህ ጋር ይታቸዋል ስለዚህ የመጀመሪያውን ስናይ ምንድን ነው እዚህ ጋር ያሳየናል

ታይፕ እንድናደረግ ነው እንግዲህ እዚች ጋር ታይፕ ለማድረግ እዚ ጋ የሚታያችው ፓርት አለ ስታርት የምላለን ስታርት እንላለን ችግር ካለ ግን ፓውዝ ማድረግ እንችላለን ሶ ስታርት ካልን በኋላ እዚ ጋ ይሰጠናል ማለት ነው መጀመሪያ ለምሳሌ በደቂቃ እንዴት እንደ ምን ያክል እንደምጽፍ ማለት ነው ስለዚህ እዚ ጋ አሁን ለምሳሌ እኔ ሳድፈድ ብዬ እዚ ስጽፍ ለምሳሌ እንደዚህ ሲያበላሽ አበላሽኝና በጣም ዝቅተኛ እንደሆነ ታያለች እና ከዛ በኋላ ኦኬ ስለዚህ ምንድን ነው ስታርት ለሰን ካስተም ለሰን ምን አይነት ነገር ነው መለማመድ የምትፈልገው የምላለ ከዛ ኦኬ እዚህ ጋር ልለማመድ ይላለው አሁን እንግዲህ እንዴት እንደምናስቀምጥ ነው እንግዲህ እዚህ ጋር በሴል ላይ እንደሚታዩት መጀመሪያ ኤ ዝገታቸዋል የመጨረሻ ጣት ኤ ላይ እናስቀምጣለን ሁለተኛ ጣት ኤስ ላይ እናስቀምጣለን ሶስተኛ ጣት በዚህ በኩል ስንቆጥር ዲ ላይ እናስቀምጣለን እዚህ በኩል ያለውን ኤፍ ላይ እናስቀምጣለን ማለት ከዛ ትልቁን ጣት አውራ ጣትን በኪቦርድ ስፔስ ላይ እናስቀምጣለን ይሄኛውንም በኪቦርድ ስፔስ ላይ እናስቀምጥና ይሄንን ጂ እና ኤች በመዝለል ከዛ ጄ ላይ እንጀምራለን የመጀመሪያውን ከትናንሽ አራት ጣቶች በዚህ በኩል የመጀመሪያውን ደግሞ ጄ ላይ ቀጥሎ ያለውን በኬ ቀጥሎ ያለውን በል ላይ ያስቀምጠን ቀጥሎ ያለውን ደግሞ በሰሚኮሎን ላይ እናስቀምጣለን እነዚህ ነገሮችን ከሁል ጊዜ ከዚህ ቦታ መንቀሳቀስ የለብንም ሌላም ፊደል ስንጽፍ እንዴት እንደምንህድ ነው ማለት ነው እንግዲህ አሁን እሷ በስልጠና ላይ እንግዲህ እንደሚታያችው ፕሬስ ኪ ትላለች ስለዚህ እኔ ለምሳሌ ኤ ነው የምትለኝ ነው ከዛ ኤስ ነው ዲ ኤፍ ነው ኤፍ በዚህ ጭናለሁ ምንም እጀና አሁን ኤ ከዛ ዲ ኤስ ኤስ ዲ ኤፍ ኤስ ኤፍ ኤ ኤስ ዲ ኤ ኤፍ ዲ ኤስ ስል ይሄው ምን ያክል ፕሮግሬስ ላይ እንዳለን እንግዲህ ታሳይናለች ማለት ነው ስለዚህ አሁን ቀጥሎ ያለውን ፕራክቲስ በዚህ መልክ እየሰጠች ትመጣለች ማለት ነው እኛ አሁን እኔ ይህን ፕራክቲስ ሁሉ ነገር እናንተ አሁን ባሳያችሁ መሰረት እያንዳንዱ ነገር እዚ እሷ የምሰጠውን ትጽፋላችሁ ማለት ነው ኦኬ እሷ የምሰጠውን ከጻፋችሁ በኋላ ስጨርሱ ወደ ሆም እንመለሳለን ከዛ ወደ ሆም ከተመለስን በኋላ እዚ ጋር ፕራክቲስ ኤሪያ የሚላለን ከጨረስን ሙሉ በሙሉ ወደ ፕራክቲስ እንገባለን ፕራክቲስም ስንገባ እዚ ለምሳሌ ምን አይነት ኤሪያ ላይ መጽሐፍ ትፈልጋላችሁ ስለዚህ በአውቶግራፊ ላይ ነው ቢዝነስ ላይ ነው ኮምፒቲንግ ላይ ፋሺ እና ቢዝነስ ብዙ አይነት ካታጎሪ አለ ከዚህ በምንፈልገው ካታጎሪ ላይ ለምሳሌ እኔ አሁን ሊትሬቸር ለምሳሌ ሳይንስ መጽሐፍ ለኩኝ ሳይንስ መርጨ ኦኬ አልኩኝ ስለዚህ ሳይንስ ላይ የተኛው ነው ናቹራል ሳይንስ ነገር መጽሐፍ ፈልጋለሁ ኦኬ ዲቴይል ማወቅ ከፈለግን እዚህ ሳይንስ ላይ ለምሳሌ ምን አይነት ሳይንስ እንደሆነ እዚህ እናያለን አንዱ ለምሳሌ መረጥኩኝ እዚህ ጋር ስንት ቃል አለ አንድ መቶ ቃል አለ ይላል ኦኬ ኩኝ ስለዚህ እዚህ ጋር መጻፍ ጀምራለሁ ማለት ነው ስለዚህ ኢ ኤም ኢ አር ኤ ኤል ዲ ከዛ ስፔስ ቲ አር ኢር ኢ ቢ ኦ ኤ ከዛ ማለት ነው ፓራግራፍ ሶ ይሄን አረጋለሁ ከዛ ይሄንን ሲጨርስ ወደ ሆም መለሳለሁ ከዛ በኋላ ታይፒንግ ጌም የሚላለ ታይፒንግ ጌም እዚህ ጋር እየተለያየ ጌሞች እንግዲህ አሉ በጣም ኢንተረስቲንግ ኢንትረስቲንግ የሆኑ ጌሞችን እዚህ ጋር ማየት ድራይቭ እያደጋችሁ መን ለማመት ትችላላችሁ እዚህ ጋር የተለያየ ጌሞች አሉ እና በጣም ኢንተረስቲንግ የሆኑ ጌሞች አሉ ስለዚህ እዚህ ጋር ለምሳሌ በስት ፋቨሬት ይሄ ነው ማለት ነው ይሄን የሚወደው ለምሳሌ ሲጨርስ እዚህ ጋር ኤፍ ኤፍ ለምሳሌ ኤፍ ኤፍ ለምሳሌ ኤፍ

በቃ ሚስቴክ ሲሰራ ኢሚዲየትሊ ነው ዲቴክት የሚያደርገው ና በጣም ኢንተሬስቲንግ የሆነ ጌም ነው ስለዚህ ይሄን ጌም ከዛ መጨረሻ ላይ ሲንጨርስ ስታርት ኦቨር ኢንድ እንላለን ስፔስ በመንካት ከዛ ወደ ኋላ እንመለስ ና እዚህ ጋር የተለያዩ ጌሞች አሉ እነዚህ ገሞችን መጫወት ከፈለግ የተለያዩ ጌሞችን እንግዲህ ፕርፌክት እስከምንሆን ድረስ በአንድ ሁለት ሳምንት ውስጥ ነው የሚያልቀው ባይዘዋይ ግን እኛ ፕርፌክት እስከምንደረስ መጨመር እንችላለን እዚህ ጋር ካስተም የሆነ ሌሰን ዲዛይን ማድረግ ትችላላችሁ መጨረሻ ላይ ሪፖርት ለምሳሌ እዚህ ጋር ማየት እንችላለን ማለት ነው በሰዓት ምን ያክል እንዳረግን ይቅርታ ስለዚህ ይሄን ነው የሚመስለው ይሄን ሪፖርት እናያለን ከዛ በኋላ ሪፖርታችን ፕሪንት ማድረግ እንችላለን ባክ ብለን ወደ ሆም እንመጣና እዚህ ጋር ሴቲንግ ቼንጅ ዩዘር እነዚህ ነገሮች እናያለን ይህን ይመስላል የዛሬ ሌሰን ፍጥነት እንግዲህ በፍጥነት ለመጽሐፍ አንደኛ የኮምፒውተር እንግዲ መሰረታዊ ስኪል ወይም በመስሪያ ቤት ላይ ስንሰራ ማውቅ ያለብን አንደኛው መንገድ ምንድነው ነው የእጃችን ፍጥነት እንግዲህ ማስተካከል ነው በፍጥነት ለመጻፍ ፕሮፌሽናል ለመሆን በፍጥነት ለመጻፍ እንግዲህ ለማመድ ያስፈልገናል ይህን ይመስላል ክፍል ሶስት ይቀጥላል በሚቀጥለው ሳምንት እንገናኛለን መልካም ቆይታ መልካም ጊዜ ይሁንላችሁ